ሆነ ነገር ይዛ ትመጣለች። የሀገር ባህል ልብሶችን በዘመናዊ መልክ ብቻም ሳይሆን አረብ ሀገር አለም ዓለም እንደመኖሯ መጠን አረቡ ዓለም የሚጠቀምባቸው ነሂጃብ የመሳሰሉ ልብሶች የኛን ጥለት እንዲቀላቀሉ አድርጋ በመስራት ከዚህ 2 አመት በፊት ይመስለኛል ዛሬ ደግሞ ምን ይዛት መጣ ይሆን በጉጉት ምን ጠብቀው ይሆን ይሄ በጣም ያጓጓ ነው ባለራባችን ኤደን ገብረህይወት ነች ከሞዴሏ ጋር ቆይታ ያደረገችው ስለዚህ ወደዛ ፕሮግራም እንሄዳለን ተመልካቾቻችን አሁንም አብራችሁን ሁኑ ስጦታውን ለማየትም ተዘጋጁ እሺ ልጅነቷ ጀምሮ ለየት ያለ አለባበስ ይማርካት ነበር። ወላጆቿ የገዙላት ልብስ እንኳን ሳይቀር እንደገና በራሷ ስታይል ለማሳመር ስትል በመቀዳደድና በመስፋት እንደምትፈልገው አድርጋ ትለብስ ነበር። ያ የልጅነት ዝንባሌዋ ነው ዛሬ ዲዛይነር እንድትሆን የረዳት። በባህሪ ነዋሪ የሆነችው ሞዴልና ዲዛይነር እስከዳር ግርማይ። እስከዳር ከ18 ዓመቷ ጀምሮ ነው በባህሪ ኑሯን ያደረገችው። እዚያው ባህሪን በተካሄደ የቁንጅና ውድድር አሸናፊ ነች። ከዚህ ባሻገር ከፈረንሳዊው ባለቤቷና ሁለት ልጆቿ ጋር በተለያዩ በጎ አድራጎት ስራዎች በመሳተፍ ነው የባህሪ ኑሯን የምትገፋው። አባይን እንሰራዋለን በባህሪን ያዘጋጀችው ትርኢት መሪ ቃል ነው። በባህሪን የሚኖር ኢትዮጵያውያንን አሳትፋ ያሰባሰበችውን ግማሽ ሚሊየን ብር ይዛ መምጣቷ ነው ዛሬ ከኛ ጋር ያገናኛትና ቆይታችንን እንድትከታተሉ እንጋብዛለን። መልካም ቆይታ። እዛ ትርኢት ላይ ቴሜቴን ይጫወታሉ ልጆቹ ያንቺ ልጆችም አሉበት ሌሎችም ልጆች አሉበትና እንዴት ነበር ማስተማሩ ድካሙ ምን ይመስላል ያንን ለማስጠናት የወሰደብሽ ጊዜስ እንዴት ነው? የሚገርምሽ እንዳውም ቀላል አልነበረም ባጭር ጊዜ ውስጥ ነው አስቤ በቃ ሞራሌ ሳይሄድ ወዲያውኑ ማድረግ የወሰንኩትና በሁለት በሶስት ሳምንት ጊዜ ውስጥ ነው ያ ሁሉ ያለቀው። የልጆቹ ልጆቼ ኖርማሊ ሲተኙ ዘፍንላቸው ነበር ልጅ ይያሉ ስለዚህ ቴሜቴን በቃላቸው ያቆታል። ከኢትዮጵያ ደግሞ ስመጣ ኢትዮጵያ ሲዲዎች ሁሉ ይገዛለሁና ያንን ሲዲ ነው የተጠቀምኩት እንዳው ስለዚህ ልጆቹ ኦሬዲ አይዲያ አላቸው ግን ሁለቱንም ቀን እንዲለማመዱበት ስሰጣቸው ሲዲዎቹን ያዩት ነበር የስ ያለፋለ ደክማል ግን የልጆቹ ደስታ ደስ ይል ነበር ሜካፑን እንደምንም ይሄ የአገር ቤት ለማስመሰል they were too excited ለማድረግ ምን ለማለትና እኔ እንዳልኩሽ በተሳብራዊ ስሜት እንዲኖረው ነው ዝግጅት የፈለኩት። እነሱ ናቸው የከፈቱት ዝግጅቱን በቴሜቴና they don't know what to expect ቴሜቴ ብሎ ልጆቹ ወጡ። በኋላ የተለያየ ባህል ዘፈኖችን እዛው መድረክ ላይ ተነሱ ምጫውት ሚለውን ሰሩት በቃ ደስ ይል ነበር። ቴሜቴ ያለም ሽታ ያሰው የምናለሽ ማታ ወደ ድራማው እንምጣ እስቲ። መድረክ ላይ የቀረበው ድራማ እንዴት ነበር? መልሱ የጻፍሽው አንቺ ነሽ። የስደቱንም ዘፈን አያይዘሽ የኩኩን የተቀየሽው ኩኩን ነው። ይገርምሻል ገና እንደሰማሁት በጣም ስሜቴን ነካው በጣም እና አልቀስኩኝ። አይ ሪመምበር ባለቤቴ ምን ሆነሽ ነው ሲል እንግዲህ አልተረጉመው ነገር ባለቤቴ ፈረንሳዊ ነው
በቃ መላልሽ በጣም ሰማው ነበር ሰላም ሄጄ ሰማው ነበር ሲመለስ እንደ ሰማውት ለኩኩ ነው ቴክስት ያደረኩላት ወደ ዘፈንሽን ሰማውት በጣም ቆንጆ ነው ዝግጅት አለኝ እንግዲህ ዝግጅቱን ኦሬዲ ኦን ዘ ፕሮሰስ ነው በአጋጣሚ ነው ይሄን ዘፈን በመሃል የሰማውት ከዛ ነው ለምን ይሁን ነገር አልሰራም ብዬ ሰራውለው ብዬ ለሷም ቴክስት አደረኩላት አዲስ አለ አሁን ከቴዲ ጋር ገብተን ደም ተጨምሮበት አላለች ያንን ስትለኝ ጠበቅኩና ወንድም አስገባሁበት እና ምንድነው አንዱ መድረክ ውስጥ እንዲሆን ያደረኩት ከመድረክ ወጥቶ ነው አክት የሚያደርገው ሲከፈት ሃውስ ሜዳናት ሰራተኛዋ እየሰራች እየተከዘች እስክሳያለች እያጸደች እስክሳያለች ነው የዛን ያህል ደግሞ ፕሮፌሽናል ደግሞ ልብስ ለብሳ ላፕቶፕዋን ይዛ ያለችው ደግሞ ኦፊስ የምንሰራውን አበሾች የምትወክልናት ወንዱ ያስተናገደ እየጨፈረ ነው የሚያስተናገደውና በመሃል እዛው ነው ይለካሲል ወደ ስራው ይመለሳል ስራውን እየረሳ እና መጨረሻ ላይ እንግዲህ ያረኩት ሁሉም ተያይዘው እየጨፈሩ እዛው ነው ለካ ያለ ኢትዮጵያ እንድትገባ ነው ያደረኩት እንዳልኩሽና በስሜቴ የመጣው ነው በመሃል ከተትኩት ይሁን ዝግጅቱን ስሰራ አስገባዋለሁ ያልኩት ነገር አልነበረ በመሃል ዘፈኑ ሰማው ስሜቴ ነካ ይሁን ነገር መጻፍ ጀመረ እንግዲህ ይሄ ሁሉ ዝግጅት ተዘጋጅቷል ያሰብሽው ወይም ደግሞ ሰው ይመጣልኛል ብለሽ ያሰብሽው ያህል ነበር ዝግጅቱ ምን ያህል ተሳክቶልኛል ብለሽ ታስቢያለሽ ባህሬን በነበረው መድረክ ላይ አዎ ተሳክቷል ማለት ይችላል በተለይ በተለይ እንደው ካለው ከተዘጋጀውበት ጊዜ አንፃር ካሰብኩት በላይ ነው የሆነው በርግጥ የተሻለም ሊሆን ይችላል እንዳልኩሽ ይሆናል ማምናለሁ ወደፊት ግን እኔ ምንድነው ላገሬ ፍቅር የምገልጽበት መንገዶች አሉ ይሄ አንዱ መንገድ ነው ይሄንን ደግሞ ስጓዝ አብሮኝ የሚከተሉኝ ሰዎች አሉና ከዛ አንፃር ከሁላችን ደስታ አንፃር በተለይ ብዙ ሰዎች ባለመምጣታቸው ያዘኑ ነበሩ በስራ ምክንያት በተለያየ ምክንያት መምጣት ያልቻሉ ሰዎች ነበሩና እኔ ሁሉ ልፋታችን እሁን ሆኖ የለፋንበት ነገር 500 ሺህ ግማሽ ሚሊየን ከባህሪን ሲመጣ ምንድነው እኔ ክብር ይስማኛል እነሱን ወክዬ ዚመጥቼ ሰጥ ምክንያቱም እንዳልኩሽ ብዙ ጊዜ ያው ካረባ ሀገር በችግር ስለሆነ ስማችን የሚነሳ ደስ ይለኛል ለዚህም ነው ሲጀምረው እርግጠኛ ሆኜ በህዝቡ የተነሳሁት ኢትዮጵያውን ብቻ ነው ልተማመንበት የምችለው እንደውም ብዙ ፕሮሞት አላረኩም ውጭ ሀገር ዜጋ እንዲመጣ ኢትዮጵያውን ነው ሞር የፈለኩት የቅርብ ይሁን የሚያቆይ ሰዎች ተገኙ እንጂ ውጭ ሀገር ዜጎች እኔ ይሄንን ዝግጅት ስንል ይሄ ያገራችንን እንሰራዋለን ስላል ሞር ፎከስ ያረኩት ያገራችንን ሰዎች ላይ ነው በእኛ እናረጋዋለን ብለን ስናልና እግዚአብሔር ይመስገን የሆነው ሆኖ ያደረስነው ደርሰናል እንግዲህ እግዚአብሔር አሳብኑ አሁን እንግዲህ ብሩን ይዘሽ መጥተሻል ለአባይ የምታበረክቱትን ባህሬን የተገኙትን በዝግጅቱ ማመስግነሽ በይፋ የምታስረክቢው መቼ ነው ማለት ነው ነገ ነው ማስረክበው ያመጣሁትን ብር ነገ ለሚመለከተው ክፍል እሰጣለሁኝ በዛው እንግዲህ ምስጋና አቀርብላችኋለሁ መጽሔቱ ላይ ሳይ የውጭ ሀገር ዜጎች የሚያወሩት ነገር ነበረ እስከ ዳር ስለ ኢትዮጵያ እንድናቅ ብቻ ሳይሆን በዚህ ትልቅ ዝግጅት ላይ ወዳጆቻችንን ኢትዮጵያውያንን ወክለን የራሳችንን ድርሻ እንድንወጣ ስላደረገችን እናመሰግናለን የሚሉ ነበሩና እንዴት ነው የተገኙት እነሱ አንቺ ነበርሽ የጠራሻቸው ወይስ ሰምተው የመጡ ነበሩ አበሾች ጋር ጓደኛ ስለሆኑ ከኔም ጋር ጓደኛ ስለሆኑ ሰምተው የመጡ ነበሩና እኔ ምንድነው አትሊስት ያለምን ህዝብ አስተያየት ልቀይረው አልችልም ግን የሚያቀኝ ሰው ስለ ኢትዮጵያ ያለውን ኢሜጅ መቀየር አትሊስት በኔ በኩል ያለ ሰው የኔ ግዴታ ነው ብዬ ነው ማምነው ምክንያቱም በኔ ጥሩ ነገር ሲያይ የግድ ሀብታም መምሰል አለብኝ ማለት አይደለም ወይም ከሀብታም ሀገርናት ኢትዮጵያ ብዬ አይደለም የማሳምናቸው ግን ያዩት ነገር ሁሉ ወይም የሰሙት ነገር ሁሉ እውነት ነው ማለት አይደለም አይተሽ ከሆነ አንድ አሜሪካዊ ያለ ዝግጅቱ ላይ በነጻ ዲጄ የተጫወተልኝ ነበር ኢትዮጵያ ውስጥ ይኖር የነበረ ነውና ስለ ኢትዮጵያ ሰዎች የማያውቁት አንድ ነገር ንገረኝ ግን እውነት ያልሆነ ብዬ ነው የጠየቁትና እዛ ላይ ምንድነው ያለኝ በ80ዎቹ ጊዜ የሰሙት
ነገር ስታክ ሆኖባቸዋል ሰዎች ብሎ ነው ያለኝ አትሊስት እሱ ኢትዮጵያ ስለኖረ ሁለቱን ሳይድ ኦፍ ኢትዮጵያ ያቀዋል እና ይሄን ነገር ነው ሰው እንዲመጣለት እንፈልገውና በጣም ደስተኛ ነበር ባየሻገሪ አንቺና ታለ ያላገር ኖሮ የዝግጅቱ ገቢ ማሰባሰብ ሂደት እንዴት ነበር? በትኬት ነበር ሰው የሚመጣው እንዴት ነበር? ምንድነው መሰለሽ ያደረኩት በተገኘው አጋጣሚ ሁሉ እኔ ምን አላምን መሰለሽ ዝም ብሎ የዞሩ መለመን አልወድም ሰዎችም ምክንያት ስጫቸው እየተዝናኑ የረዱ ሳይመስላቸው ግን ጥሩ ነገር ያደረጉ የሚረዱበት መንገድ መፈለግ ሶ ከትኬት ጀመርኩኝና አይተሽ ከሆነ እንሰራዋለን የሚል ያዘጋጀሁት እንደ ሻርፕ ነገር ነበር በኋላ ላይ ሸጨው ሰውም እንደማስታወሻነት ወስዶታል እሱን ነገር ሁሉ ለዘፋኞቹ ዛለ ነበርት አርቲስቶች ሲሸልሙ ሁሉ ያንን ነገር ገዝተው ነው የሚያደርጉት ኢትዮጵያም ራሷ ስትዞር ሰዎች እንዲሸልሟት አድርጋለሁ ያም ሌላ ገቢ ነው መጋዚኑ ተሰርቶ ገቢ ለእንደዚህ ነው የሚሆነው በተቻለኝ መጠን የተለያየ መንገዶችን ነው የፈለኩት ገቢውን ማሰባሰብበት ምክንያቱም ቁጭ ብዬ ተነስቼ ስላባይስቲ ያለና ወጣ ብቲ ይሄን ያህል አይሰበሰብ ግን ምንድነው ያንዳንዱ ሰው ግን ምክንያት ከሰጠሁት መጥቶ በጣም ትንሽ የብር አውጥቶ ተጠራቅሞ ግን ብዙ እንደሚሆን ሲያውቀው ይደሰታል ያን ነው ክሬቲቭ በሆነ መንገድ ነው ነገሮችን ፈንድሬዝ ማድረግ የፈለኩት ያንን እየተጠቀምኩት ዝግጅቱ መሃል አንዲት የቤት ውስጥ የምትሰራለች 40 ዲናር ደሞዟ 100 ዶላር ማለት ነው መምጣት ስላልቻልኩ ብላ ብሩን ልካልኛለች በዝግጅቱ ላይ በጣም ይደንቃልና ይሄን ያል ነበር የሰው ስሜት ስለዚህ የቻሉት መተው ነው ቢችሉ መምጣት የሚፈልጉ አምናለሁ ብዙ ሰዎች ነበሩ ስለዚህ 500 ወስ በጣም ብዙና ደስተኛ ነበርኩ በጣም ያ ምክንያት አለ ተደረገበት ሁሉም ሰው ተርፎት አይደለም ያደረገው ወይም ገንዘቡን የሚያደርገው ነገር አጥቷል ግን ያው ሁላችንም ማለት ነው አስላለብን እንችለውን በአቅማችን ከማድረግ ወደ ኋላ የማንን ነው አይታሉ የሚችለውን የሚያቅመውን እያደረገ አሳይቷል ያው ይህ እንደ ጭባኛቴ ሰባበት ነኝና ሞዴሎችን ሰራቸው ስላለችኝ በጣም ደስተኛ ሆኜ ነበር ዝግጅቱ ያው ጥሩ ነበር አያው ሀገራችን ምትሬ ተጻባረከበት ነበር አሪፍ ነበር